ሰላም ጤና ይስጥልኝ ወደ ጤና ቃላችን ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ ያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንግዲህ ይሄንን ፕሮግራም መስማት ከመጀመራችሁ በፊት ላይክ አድርጉ። የዛሬው የፕሮግራማችን ርዕስ የህጻናት የሆድ ህመም እንዴት ይከሰታል ወይም ደግሞ ህጻናት ሆዳቸው እንዴት ሊያማቸው ይችላል የሚሉትን ነገሮች እናያለን። ህጻናት በአብዛኛው ጊዜ በሆድ ቁርጠት ህመም ይጠቃሉ። ለዚህም ብዙ ምክንያቶች ተጠቃሾች ናቸው። ከዚህ በታች የሚታመሙበት ጊዜ የሚያሳዩ ምልክቶች፣ መንስኤዎች እንዲሁም መፍትሄዎችን ባጭሩ ይዘንላችሁ መተናል። እንግዲህ መንስኤዎቹን በመናይበት ጊዜ በባክቴሪያ ወይም ደግሞ በቫይረስ የሚመጡ ኢንፌክሽኖች አሉ። ሌላኛው ደግሞ የምግብ አለርጂ የመሆን ሂደት አለ። ሌላኛው የምግብ መመረዝ፣ እንደዚሁም የትርፍ አንጀት ችግር እና ሌሎችም በእንደዚህ አይነት ችግሮች እንደ መንስኤ ሊታዩ ይችላሉ። ምልክቶቹ ምንድናቸው? ህጻናት ላይ የሆድ ህመም በሚከሰትበት ጊዜ ምን ምልክቶችን ልናስተውል እንችላለን የሚለውን ነገሮች እናያለን። የሆድ ቁርጠት ወይም ደግሞ መጮህ በሚኖርበት ጊዜ አንደኛው ምልክት ነው። መነጫነጭና ማልቀስ፣ የምግብ ፍላጎት ማጣት፣ ምናልባት ቀኑን ሙሉ ምንም ሳይበሉ ሊውሉ ይችላሉ። ህጻናት የሚያስገርም ባህሪያቸው አንደኛው ይሄ ነው። ያለ ምግብ ረጅም ሰዓት የመቆየት ነገር አላቸው። ነገር ግን ዝም ብሎ የሚመጣ አይነት ሳይሆን በእንደዚህ አይነትና ተያያዥ ህመሞች ምክንያት የሚከሰት ነው። ተቅማጥ ካላቸው፣ ማስመለስ ካለ፣ ትኩሳት ካለ፣ ትኩሳታቸው ከ38 ዲግሪ ሴንቲግሬድ በላይ የሚሆንበት ሂደት ይኖራል ማለት ነው። እነዚህ እንግዲህ እንደ ምልክት ማየት እንችላለን። ሰውነት ላይ ያልተለመዱ ሽፍታዎች እና ሌሎችም ምልክቶችንም ያሳያሉ ማለት ነው። መፍትሄዎቹስ ምንድነው? በምንድነው ልናክማቸው የምንችለው? ወይም ደግሞ እንደመጀመሪያ በቤት ውስጥ ልናደርግላቸው የሚገቡ ነገሮች ምንድናቸው የሚሉትን በመናይበት ጊዜ የአመጋገብና የምግብ ንጽህናን መጠበቅ ነው። በተለይም ለልጆቻችን ራሳችን ኩክ እያደረግን ራሳችን እየሰራን ብንሰጣቸው የተሻለ ነው የሚሆነው ማለት ነው። ሌላኛው በቂ ፈሳሽ እንዲወስዱ ማድረግ ነው። ውሃና ከውሃ ሌላም ነገሮች ካሉ የተዘጋጁ በቤት ውስጥ የተዘጋጁ ጁሶች ካሉ እነሱም መጠቀም ያስፈልጋል ማለት ነው። እንደዚህ ካፌንነትና ጣፋጭ ያላቸውን ነገሮች ማስወገድ ያስፈልጋል። እረፍት እንዲያደርጉ ማድረግ፣ ምናልባት ለጨዋታ እያሉ ረጅም ጊዜ የሚንቀሳቀሱ አይነት ነገር ከሆነ እነሱን በማስቆም በተወሰነ መልኩ እረፍት እያደረጉ የሚሄዱበትን ሂደት መፍጠር ያስፈልጋል ማለት ነው። በጣም የተባባሰ ከሆነ ደግሞ ወደ ሕክምና ተቋም በመውሰድ መፍትሄ የሚያገኙበትን ሂደት መፍጠር ያስፈልጋል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት እያልኩኝ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ የቤተሰባችን አባል እንድትሆኑ ሰብስክራይብ የምትለዋንና የደወል ምልክቷን መጫናችሁን አትርሱ። ስለተከታተላችሁን አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።